የግብር ግምት እጥፍ መደረጉን ሰምተናል በሌላ በኩል ደግሞ የጥቁር ገበያ ምንዛሪ እየጨመረ መሆኑን አውቀናል ልማት ባንክ በበኩሉ አዲስ ብድር መጀመሩን ሰምተናል ሰላም ይህ አዲስ ቢዝነስ ነው የግብር ግምት እጥፍ መደረጉን ሰምተናል ከዚህ በፊት የነበረው የግብር አሰራር እንዳለ ሆኖ ከዚህ በፊት አንድ ሺህ ብር ሆኖ የሚወሰደው የሰዎች የገቢ ግምት ወይም የዕለት ገቢ ግምት አሁን ላይ ደግሞ ወደ 200 ብር መቀየሩን ሰምተናል ይህም የገቢ ግብሩ በእጥፍ ተደርጎ ተወስዷል ማለት ነው አሁን ላይ ያለው አሰራር ከዚህ በፊት የነበረውን ዳታ ወይም በፊት ጥቅም ላይ ይውል የነበረውን መረጃ በእጥፍ አድርጎ እየወሰደው እንደሆነ ለማወቅ ችለናል ይህም ደግሞ በከፍተኛ ሁኔታ ጭማሪ መፍጠሩን ያረጋገጥ ነው ሌላው ደግሞ እንደዚሁ ከውስጥ የደረሰ መረጃ እንደሚያሳየው ከሆነ ተግባራዊ እየተደረገ ያለው የገቢዎች አሰራር 100000 ብር ደረሰ ለማይቆርጥ ሰው ተግባራዊ ይደረገ የነበረው ቅጣት መቀጠሉን ሰምተናል መንግስት በቅርቡ ያደረገውን የኢኮኖሚ ማሻሻያ ተከትሎ ሀገሪቱ ከግብር የምታገኘውን ገቢ በከፍተኛ ሁኔታ ለመጨመር እንደሚሰራ መግለጹ ይታወሳል ከዚህ ጋር በተያያዘም አሰራራችሁን እንድታስተካክሉና ጥንቃቄ እንድታደርጉ ልናሳስብ እንወዳለን በሌላ በኩል ደግሞ የጥቁር ገበያ ምንዛሪ እየጨመረ መሆኑን ሰምተናል ላለፉት ሳምንታት ቅናሽ ያሳየው የጥቁር ገበያ ምንዛሪ ባለፉት ቀናት ግን ከባንኮች ምንዛሪ ጋር ያለው ልዩነት እየሰፋ መሆኑ ታውቋል ኢትዮጵያ ገበያ መር የውጭ ምንዛሪ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሪ ተመን ይፋ ማድረጋቸውን ቀጥለዋል የኢትዮጵያ ንግድ ባንክ በመደበኛነት የውጭ ሀገር ገንዘቦችን የሚገዛበትንና የሚሸጥበትን ዋጋ ዛሬ ይፋ ሲያደርግ በባለፈው ሳምንት የነበረውን ተመን ዛሬ ማስቀጠሉን አውቀናል በዚህም አንዱን የአሜሪካን ዶላር በ 12 ብር ከ39 ሳንቲም እየገዛ በ123 ብር ከ63 ሳንቲም እየሸጠ ይገኛል ዳሸን ባንክም በመደበኛው የውጭ ምንዛሪ ተመኑ አንዱን የአሜሪካን ዶላር በ112 ብር ከ98 ሳንቲም እየገዛ በ127 ብር ከ11 ሳንቲም እየሸጠ መሆኑን ገልጿል ንብ ባንክም መደበኛውን ወይም ዕለታዊውን የምንዛሪ ተመን ዛሬ ይፋ አድርጓል በዚህም ንብ ባንክ አንዱን የአሜሪካን ዶላር በ113 ብር ከ04 ሳንቲም እየገዛ በ126 ብር ከ60 ሳንቲም እየሸጠ መሆኑን ገልጿል ኦሮሚያ ባንክም በዛሬው የውጭ ምንዛሪ ተመኑ አንዱን የአሜሪካን ዶላር በ112 ብር ከ63 ሳንቲም እየገዛ በ127 ብር ከ65 ሳንቲም እየሸጠ መሆኑን ገልጿል በጥቁር ገበያ ደግሞ 1 ዶላር 142 ብር 9 90 ሳንቲም ገደማ እየተመነዘረ መሆኑን አውቀናል ዩሮ ደግሞ 156 ብር ከ23 ሳንቲም እየተመነዘረ መሆኑን ለማወቅ ችለናል በጥቁር ገቢያው የካናዳ ዶላር 156 ብር ከ23 ሳንቲም እንደሚመነዘር ሰምተናል የእንግሊዝ ፓውንድ ደግሞ 186 ብር ከ62 ሳንቲም ገደማ እየተመነዘረ መሆኑን የጥቁር ገቢያን ከሚከታተሉ ድረገጾች ያገኘነው መረጃ ያሳያል በሌላ በኩል ልማት ባንክ አዲስ ብድር መጀመሩ መቆጣጠሩን ሰምተናል የሥራና ክህሎት ሚኒስቴር በግብርናው ዘርፍ አነስተኛና መካከለኛ ኢንተርፕራይዞችን ለማደራጀት እና ወደ ስራ ለማስገባት ከኢትዮጵያ ልማት ባንክ ጋር ስምምነት ተፈራርመዋል የአፍሪካ ልማት ባንክ ለስራ ዕድል ፈጠራ የገንዘብ ድጋፍ የሚያቀርብ ሲሆን በኢትዮጵያ ልማት ባንክ በኩል አነስተኛ ና መካከለኛ ኢንተርፕራይዞች ተደራሽ እንደሚሆን ተገልጿል የስራና ክህሎት ሚኒስትር ሙፈሪያት ካሚል ሚኒስቴሩ ስራ ፈጣሪዎችን በማበረታታት ኢኮኖሚያዊ እድገት ለማረጋገጥ ከባንኩ ጋር በትብብር እየሰራ ነው ብለዋል ለዚህም ላለፈው አንድ አመት ከግማሽ ያህል ሚኒስቴሩ ከልማት ባንክ ጋር በመሆን ዝግጅት ሲያደርግ መቆየቱን ገልጸው ስምምነቱም የትብብሩ ፍሬ ነው ሲሉ ተናግረዋል የግብርናው ዘርፍ በአሁኑ ወቅት ለበርካታ ዜጎች የስራ እድል እየፈጠረ መሆኑን ጠቅሰው በግብርናው ዘርፍ አነስተኛና መካከለኛ ኢንተርፕራይዞች በበቂ መጠን የሉም ብለዋል ስምምነቱ በግብርናው ዘርፍ መካከለኛና አነስተኛ ኢንተርፕራይዞችን በማጠናከር በመስኩ የበለጠ የስራ ዕድል እንዲፈጠር የሚያስችለው ብለዋል በሀገር በቃል ኢኮኖሚ ማሻሻያው ወደ ውጭ የሚላከው ምርት ማሳደግም ትኩረት እንደተሰጠው ገልጸዋል ወጣቶችን በግብርናው መስክ ወደ ስራ ማስገባት ለወጪ ንግድ እንቅስቃሴው መሳለጥ የላቀ ሚና ይጫወታል ሲሉም ገልጸዋል የኢትዮጵያ ልማት ባንክ በበኩሉ ስምምነቱ የፋይናንስ አቅርቦትን በማሻሻል ረገድ ሚናው ከፍ ያለ መሆኑን ተናግሯል ባንኩ ከሚኒስቴሩ ጋር በመሆን በተያዘው በጀት አመት ወጣቶችን ወደ ስራ ለማስገባት አስፈላጊውን ዝግጅት ማድረጉን ጠቁመዋል ለዚህ መርሃ ግብርን በአጠቃላይ 43 ሚሊዮን uh, ዶላር <What>, ስራ ላይ እንደሚውል የገለጸው ባንኩ ከሚመለከታቸው አካላት ጋር በመቀናጀት ገንዘቡን ተደራሽ እንደሚያደርግ ማብራርተዋል የፈጠራ ሀሳብ ያላቸው ዜጎች ሀሳባቸውን ስራ ላይ በማዋል ራሳቸውንና ሀገራቸውን እንዲጠቅሙ ሁለቱ ተቋማት በትብብር መስራታቸውን እንደሚያጠናክርም አረጋግጧል። ከዚሁ ጋር በተያያዘ ደግሞ በተጠናቀቀው በጀት ዓመት ለ41 ሚሊዮን ዜጎች በሀገር ውስጥና በውጭ የስራ ዕድል መፍጠሩን የሥራና ክህሎት ሚኒስቴር አስታውቋል በበጀት ዓመቱ ከ37 ሚሊዮን በላይ ዜጎች በሀገር ውስጥና ከ345 በላይ ዜጎች ደግሞ በውጭ ሀገራት የስራ ዕድል እንደተፈጠረላቸው ሚኒስቴሩ አስታውቋል በሌላ መረጃ ደግሞ ከመጪው ጥር ወር ጀምሮ የኢፓስፖርት አገልግሎት ሊሰጥ መሆኑ ታውቋል ከመጪው ጥር ወር ጀምሮ የኢፓስፖርት አገልግሎት መሰጠት እንደሚጀምር የኢሚግሬሽንና ና ዜግነት አገልግሎት አስታውቀዋል የፓስፖርት አገልግሎት የጊዜ ገደብም ወደ 10 ዓመት ከፍ እንደሚደረግ ተገልጿል የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በሰ ሰጡት መግለጫ እንደገለጹት ከመጪው ጥር ወር ጀምሮ የኢፓስፖርት አገልግሎትን ለመስጠት አስፈላጊው ቅድመ ዝግጅት ተደርጓል አሁን ያለውን የፓስፖርት ቡክሌት ወደ ኢፓስፖርት ለመቀየር ምርት መጀመሩን የገለጹት ወይዘሮ ሰላማዊት በመጪው የፈረንጆቹ አዲስ ዓመት የመጀመሪያ ወር ኢፓስፖርት መሰጠት ይጀምራል ብለዋል ይህ ፓስፖርት ሁሉም የተቋሙን ስርዓት በዘመናዊ መልኩ የሚቀይር መሆኑን ጠቅሰው የተቋሙን አገልግሎት ቀልጣፋ ለማድረግ የፓስፖርት ህትመትን ለማቀላጠፍ የሚያስችል ማሻሻያ መሆኑንም አስታውቀዋል እድሜያቸው ከ25 ዓመት በላይ ለሆናቸው ዜጎች የፓስፖርት አገልግሎት ጊዜን ከ5 ዓመት ወደ 10 ዓመት ከፍ ሊደረግ ነው ያሉት ዳይሬክተሯ ከዚህ በኋላ የሚታተሙ ፓስፖርቶች የአገልግሎት ጊዜ ገደብ 10 ዓመት ይሆናል ብለዋል በ2017 ዓ ም ሁለት ሩብ አመት 478000 ቡክሌት ወደ ሀገር ውስጥ ማስገባት መቻሉን ጠቅሰው ከነዚህ ውስጥ ከ367000 በላይ ፓስፖርቶች ታትመው ለደንበኞች የተሰራጩ ሲሆን በመደበኛ 344000 በላይ በአስቸኳይ ከ22000 በላይ ለዲፕሎማቲክ ፓስፖርት 152 ለሰርቪስ ፓስፖርት ደግሞ 298 መሆናቸውን አስረድተዋል ተቋሙ በኦንላይን ወይም ደግሞ በበይነ መረብ የመቀበል አቅሙን በቀን ከ7000 በላይ ማሳደጉን በመግለጽ ለአስቸኳይ ፓስፖርት በቀን 600 ተገልጋዮችን የማስተናገድ አቅም መፍጠር መቻሉንም ተናግረዋል በሩብ አመቱ በቦሌ አየር ኬላ ከ 1 ሚሊዮን በላይ መንገደኞች አገልግሎት መሰጠቱን ጠቅሰው በዚህም 559848 መንገደኞች ወደ ሀገር ውስጥ መግባታቸውንና ከ581 በላይ መንገደኞች ደግሞ ከሀገር መውጣታቸውን ገልጸዋል ተቋሙ በሶስት ወር ውስጥ 259705 ቪዛዎችን መስጠት መቻሉን በመግለጽ ይህም ወደ አዲስ አበባ የሚመጡ እንግዶች ብዛት እየጨመረ መምጣቱን የሚያሳይ መሆኑን ገልጸዋል በሩባመቱ በሩብ አመቱ በሲቪል ምዝገባ ከ572 በላይ ኩነቶች መመዝገባቸውን ጠቅሰው ከዚህ ውስጥ በላይ የሚሆኑ ተገልጋዮች የምስክር ወረቀት እንዲወስዱ መደረጉንም ተናግረዋል በተቋሙ ላይ በተደጋጋሚ ሲነሱ የነበሩ የአገልግሎት አሰጣጥ ችግሮችን ለመፍታት ደግሞ የተለያዩ የማሻሻያ ስራዎች ሲሰሩ እንደነበር ጠቅሰው የአገልግሎት ሰጪ መስሪያ ቤቱ በተለይም ተቋማዊ ሪፎርም ማድረግ ከጀመረ በኋላ መጠነ ሰፊ ለውጦችን እያስመዘገበ ስለመሆኑ ተናግረዋል ከዚህ ቀደም በተለይ በተቋሙ ላይ የሚነሳውን የሙስና ሰንሰለትና የተገልጋዮች እንግልት በመቅረብ ተጠያቂነትን ለማረጋገጥ እየተሰራ መሆኑንም ሀላፊዋ አመላክተዋል ክቡራትና ክቡራን የአዲስ ቢዝነስ የዩትብ ቻናል ተከታታዮቻችን ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩትብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን